ባለፈው ኦነግ ይዞት የገባ ከኤርትራ ይዞት የገባ ሰራዊት በሙሉ ከኔ ጋር የነበሩ ሰራዊት ናቸው። እኔ ከዚህ የሄድኩት እዛ ያደራጀው ሰራዊት ነው የነበረው። እሱም በኃይል ከኛ ወስዶ ለኦነግ ሸኔ የሚባለው አሁን በተለምዶ ኦነግ ሸኔ እየተባለ ለሚጠራ ኃይል ስለሰጠ ኦልሬዲ ኤርትራ ውስጥ መቆየት አልፈለግኩም። እና ሰጪው አካል ማለት ኤርትራ መንግስት? ኤርትራ መንግስት ነው። ፕሬዚደንት ኢሳያስ ቀጥታ ኢንቮልቭመንት ነበራቸው ወይስ በተዋረድ አመራሮቻቸው? በፖለቲካ ቢሮና በደህንነት ቀጥታ ራሱን በቀጥታ ያገኛል አመራሮች የፈለገው። አቶ ዳውድ እና ሌሎች ግሩፖች ደግሞ ከኤርትራ መንግስት ጋር ሆነው ከኤርትራ መንግስት ከኤርትራ እንዳይወጣ ኦሮሞ ነጻነት ግንባር በእነዚህ ሰዎች እንዳይገባ የመከላከል ትግል ብቻ ውስጥ ነው የነበሩ። እኛ ስንሄድ በኦሮሞ ነጻነት ግንባር ውስጥ የሀሳብ ልዩነት ብቻ ሳይሆን የተለያዩ ኃይሎች ያሉበት ስብስብ የዛን አክል አመት ኤርትራ ውስጥ እንግዲህ ቆይታችሁ እንደው አሁን ላይ ሆናችሁ ስትገመግሙት እርስዎም እንደው ሲያዩት እንደ ተቃጠለ ጊዜ እንደ ጠፋ ጊዜ ይቆጠራል እንዴት ነው? ወይስ ትልቅ ስራ የሰራሁበት ጊዜ ብዬ ነው የማስበው? ነገር መሀል በምን መልኩ? አንደኛ የኦሮሞ ነጻነት ግንባር እኔ ከሩቅ ውስጥ አይቼ ገብቼ እንዳየሁት አላቅም ነበር። እንደ ጠንካራ ድርጅት 24 ሰዓት ስለ ትግል የሚያስብና የሚሰራ ነጻነት ያለው ድርጅት፣ የኦሮሞ ልጆች የሚመሩት ድርጅት፣ ህልም ያለው ድርጅት አድርጌ ነበር ማየው። ሁለተኛ በኦሮሞ ነጻነት ግንባር ውስጥ የሀሳብ ልዩነት ብቻ ሳይሆን የተለያዩ ኃይሎች ያሉበት ስብስብ፣ በእውነት ሊታገሉ የሚፈልጉም የማኖሪያ ምንስ ሊያደርጉ የሚፈልጉም ለሌላ ኃይሎች የሚሰሩ ኃይሎችም ያሉበት ድርጅት። አራተኛ ደግሞ ዝም ብሎ ምንም የማያውቅ በጠቅላላ ኦሮሞ ህዝብ ማለት ትችላለህ ሀሳቡንና መፍትሄውን በሙሉ በአደራ ለሱ ሰጥቶ ለራሱ ምንም አይነት ሌላ የመፍትሄ ፍለጋን የተወ ህዝብ መሆኑን ሁኔታ መሆኑን ያወቅኩት ኦሮሞ ነጻነት ውስጥ ስገባ ነው። ከዛም የ2008 እንደ ፈረንጅ አቆጣጠር እንቅስቃሴ እንድናደርግ ያስገደደውም እነዚህ ችግሮች ናቸው። አሁን ከሀገሬ ወጥቼ ወደ ትግል ተቀላቅዬ የመፍትሄ ሀሳብ አካል መሆን አለብኝ። የመጀመሪያው ዋና ዋና እርምጃችን ድርጅቱ የድርጅቱ አባላት ንብረት እንደሆነ የማድረግ ጉዳይ ነው። ወደ ድርጅቱ እጅ እንድመለስ በሻቢያ እጅ በዚህ ደረጃ የተማረከ የግል ንብረት የሆነው ድርጅት መልሶ የአባላቱ የባለቤቱ የማድረግ ነው። ይህም ማድረግ የሚቻለው ድርጅቱ የሚሰራ የሚታገል ወደ ህዝቡ እንዲመለስ ወደ ምድርቷ እንዲመለስ ህዝቡ ወዳለበት የትግል እውነተኛ ቦታ እንዲመለስ የማድረግ ነው። ለዚህ የሚያስፈልግ አስተሳሰብ የሚቀረጽበት ዶክመንት የማዘጋጃ ስራ ነው የሰራ ነው። ሁለተኛ ይህን ዶክመንት ተግባራዊ ለማድረግ ይህን ሀሳብ ተግባራዊ የሚያደርግ ኃይል አመራር ማፍራት ያስፈልጋል። ለዚህ መድረክ እንዲዘጋጅ ነው የጠየቅነው። 2007 እንደ ፈረንጅ የድርጅቱ ኮንግረስ የሚቀመጥበት ጊዜ ነው የነበረው። ጉባኤ መደረግ ነበረበት። ድርጅቱ በዋናነት በሁለት ግሩፕ የተከፈለበት ጊዜ ነው የነበረው። አንዱ በአቶ ለንጮ ለታ የሚመራ ከነ አቶ መለስ ጋር ግንኙነት አላቸው። ከኤርትራ ድርጅቱን አውጥቶ ወደ ሰላማዊ ትግል አስገብቶ መልሶ ሀገር ውስጥ መመለስ የሚፈልግ በጣም ወሳኝ የሚባሉ በኦሮሞ ነጻነት ግንባር ውስጥ ቁልፍ የሚባሉ ብዙ ሰው የሚያውቃቸው የኦነግና የነሱ ስመለየት የማትችላቸው ትላልቅ አመራሮች ይህን ሀሳብ ያራምዳሉ። አቶ ዳውድ እና ሌሎች ግሩፖች ደግሞ ከኤርትራ መንግስት ጋር ሆነው ከኤርትራ መንግስት ከኤርትራ እንዳይወጣ ኦሮሞ ነጻነት ግንባር በእነዚህ ሰዎች እንዳይገባ የመከላከል ትግል ብቻ ውስጥ ነው የነበሩ እኛ ስንሄድ። ስለዚህ ሁለቱም ትክክል አይደሉም፣ ለእኛ ሁለቱም ትክክል አይደሉም። ያኛ አማራጭ ይሻል እንደሆን ያኛም ይሻል እንደሆን መወሰን ያለበት የድርጅቱ ጉባኤ ተቀምጦ የድርጅቱ አባላት ወኪሎች ተወያይቶበት የትኛው ትግል መንገድና አማራጭ ነው የሚያዋጣ የሚለው እዛ ነው መወሰን ያለበት። አንዱ ለሌላው የግዴን ያሰብኩትን ተቀበል ብሎ ድርጅቱን ለማፍረስ የሚሄዱበት አካሄድ መሆን አልነበረበትም። ስለዚህ ይሄን ለመፍታት ጉባኤ ይደረግ ነው የኛ ጥያቄ። በወቅቱ እኛ ለድርጅቱም አዲስ ነበር ስንሳተፍ። ሁለተኛ እኛ በማሄዳችን የብዙ ሰው ሀሳብ ተቀይረዋል። ድርጅቱ አሁን ይጠናከራል፣ አሁን ጥሩ ይሰራል የሚል ተስፋ ተመልሷል።
ስለዚህ እኛ ጉባኤ እናድርግ የሚለው ሐሳብ በሰፊ ተቀባይነት አግኝቷል። ይሄን ሐሳብ ተቀብለው ወደ ጉባኤ የሚሄዱ ከሆነ በቀጥታ የጉባኤ ውጤት ከሆነም ፈሩ እንደዳውት ፈሩና ይሄ እንዳይካሄድ ወሰኑ። ስለዚህ አንጃ እንደተፈጠረ እኛ ድርጅቱን ከነሱ ቀምተን ድርጅቱን ለማዝ እንዳሰብን አይነት የማይሆን መንገድ ውይይት ተጀመረና ከኤርትራ መንግስት ጋር ሆኖ ከነሌን ጮላታ ከነዲማ ጋር እነዚህ ከወያኔ ጋር የሚገናኙትን ኃይሎች ከኋላው አድርገው ከማል ድርጅቱን ከዚህ ሊያወጣ ነው የሚፈልገው የሚል ሐሜት ከኤርትራ መንግስት ጋር አያያዙትና የመንግስቱም ከነሱ ጋር የማቆም ነገር ተፈጠረ። እኛ ለዛም አልተወነም ወይ ይሄ ድርጅት መፍረስ አለበት ወይ ሁለተኛ መታጋ መሰራ መሆን አለበት ብለን ስለወሰንን 2008 ስራ አስፈጻሚን ከስራ አንስተን ግዛይ ኮሚቴ አቋቁመን ጉባኤ እስከሚደረግ ድረስ ግዛይ ኮሚቴ ይምራ ብለን ነው የሄድነው። ሰው እነዛ ብሎ የተጀመረ እንቅስቃሴ ነው መጨረሻ አሁን የደረሰበት የደረሰውና እኔ ከዛ ዛሬ ራሱን የሮም ጸናት ግንባር የሚለው ዛን ጊዜ ሊቋቋመን ስለማይችል ኦሬዲ ቀጣ የሻባ መንግስት ነው ሰራዊቱን አሰማርቶ ይገባ። ግን እንደው እዛ ላይ የኤርትራ መንግስት በጣም አደገኛ የሆነ እርምጃዎችን የሚወስድ መንግስት እንደሆነ ነው የሚነገረው። የተለያዩ ታጣቂዎችም እዛ ውስጥ ገብተው እንደቀሩ እንደጠፉ ነው የሚነገረው። እና እናንተ በዚህ ደረጃ አቋም ስትወስዱ የኤርትራ መንግስት አንድ እርምጃ ቢወስድብን ብላችሁ እንደው አልፈራችሁም? ምርጫ የምርጫ ጉዳይ ነው። ፈርተ እነሱ ያሉትን መንገድ መከተል ሌላ ምርጫ ነው። ቢያንስ ቢያንስ የኦሮሞ ህዝብ እንደዛ የሚወደው ድርጅት እንደዛ እምነቱ ሙሉ የጣለበት ድርጅት ምን እንደሚመስል ማሳየት ያስፈልጋል። የሚፈልገው ውጤት ደግሞ የኦሮሞ ህዝብ የራሱን የመፍትሄ መንገድ መፈለግ እንዳለበት ለማመላከት ነው ህልማችን የነበረው። ከቻል ማስተካከል ካልቻል ደግሞ ይሄ ድርጅት ምንነቱ ነው ውስጡ ያለውን ቆሻሻ ለህዝቡ ግልጽ ሆኖ ታይቶ እኛ ብናልፍ ለሚቀጥለው የኦሮሞ ህዝብ ትግል መንገድ ይጠርጋል። አለበለዚያ ልክ እኛ ይሄን ድርጅት በሌለ እሱ ባልሆነው እንደ መልአክ ቆጥረን እንደ የመብት ጎተራ አስበን ፈንጂ እየረገጥ እንደምንሄድ ያ የፈንጂ መስመር ይቀጥል ነበር ከኛ ኋላ ላለው። ስለዚህ እኛን ራሳችን የምንወድ ከሆነ ይሄ ይቀጥላል፣ የአማራጭ ጉዳይ ነው። ስለዚህ የፈለገ ይድረስብን። በነገራችን ላይ እንደው ፕሬዚደንት ኢሳያስ ቀጥታ ኢንቮልቭመንት ነበራቸው ወይስ በተዋረድ አመራሮቻቸው? በፖለቲካ ቢሮና በደህንነት ቀጥታ ራሱን በቀጥታ ያገኛል አመራሮቹ የፈለገው። ኦኬ። ግን እንደው ሁሉ ነገር አልቆ አሁን እዚህ መጣችሁ ከአቶ ዳውድ ጋር ከተለያዩ የኤርትራ ከነበሩ አመራሮች ጋር ስትነጋገሩ እንደው እንዴት ነው የምታዩት እና ብትገመግሙት እንደው እዛ ቆይታችሁ? ስለዛ የነበረው ጊዜ አናነሳ ብዙ ብለን ደክሞን ስለተው ነው ማንሳት የምንፈልገው። አሁን ስላለውና ስለ ወደፊቱ ብቻ ነው የምናወራ እንጂ አንስተ ነው አናውቅም። ኦኬ። ሌላ እንግዲህ ወደ እንደው ብዙ ግልጽ ያልሆነ እርሶ ወደ ኤርትራ ሲሄዱ ወታደሮችንም ይዘው ሄዱት እና እንደዚ አይነት በጣም አደገኛ ውሳኔ ሲወሰን በጣም ከባድ ሪስክ እንዳለው ነው ብዙ ሰዎች የሚገነዘቡት። እና አንደኛ ወታደሮቹ እንግዲህ በጣም ቲፒኤልኤፍ ኃይለኛ የስለላ መዋቅር ነበረው። በዛ ደረጃ ወታደሮቹን መርጦ አሳምኖ ከዛ በኋላ ደግሞ እንደገና ያንን በፈንጂ ታጠረና ከፍተኛ የሆነ የሁለት ኃይሎች ዳርና ዳር ተፋጠው በቆሙበት ሁኔታ ውስጥ ሌላ ሀገር ቦርደር ክሮስ አድርጎ ጦር መሳሪያ ይዞ መግባት እጅግ በጣም ከባድ ፊልም የሚመስል ነገር ነው። እና እንዴት ነበር እሱ እንደው እሱን ቢነግሩኝ። እሱ ከባድ ነው። ይህን መነሻ ያደረገ የሆነ መጽሐፍ እየተዘጋጀ ነው ያለው እና ምናልባት ሁሉ ሰው እጅ ሲደርስ ያን በደንብ ይረዱት ይሆናል ብዬ አስባለሁ። የሆነ የኦሮሞ ህዝብ ትግል ተቀጥላ አድርገ ነው ማየው። እኛ ያደረግነው የተለየ እኛ በራሳችን ብቻ ማነሻ የሆነው አይደለም። ያን እንቅስቃሴ ጀምርነው የቆየ ነው። በ87 እንደ ኢትዮጵያ አቆጣጠር ነው የተጀመረው ይህ እንቅስቃሴ። ሰው እኛ የሄድነው ጊዜ ብቻ ወይም ምርጫ 97ን ተከትሎ በተፈጠረው ሁኔታ አይነት አድርጎ ሊያስብ ይችላል። በብዙ ሚዲያ ገልጫለሁ። የኦሮሞ ነጻነት ግንባር ከሽግግር መንግስቱ ተመቶ ሲወጣ የተወሰኑ በኦፒዲ ውስጥ የነበርን ሰዎች ለምን ይሄ ጉዳይ እንደሆነ ጉዳዩ ከማነሻም ግጭቱ ሲጀመርም አጀማመሩንም ምክንያቱንም በደንብ እናይ ስለነበር
እኛ አላመንበትም ያን አካሄድ። ዱሮ በረሃውን ደርግን ስንታገል ህዝባዊ መንግስት እናቋቋማለን። ያ ህዝባዊ መንግስት በህዝብ ተቀባይነት ያገኘው ነው። ተቀባይነት እንዳገኝ ደግሞ ሁሉም ፓርቲዎች እድል ተሰጥቷቸው ህዝብ ውስጥ ገብቶ ህዝቡን ያላቸውን አማራጭ ያስተምራሉ። ከዛ ህዝብ የመረጠው ፓርቲ መንግስት ይሆናል፣ ሌላው ሰላማዊ ተቋሚ ድርጅት ይሆናል። ይሄን በሚል እምነት ነው ሁላችንም የታገልነው። የኦሮሞ ነጻነት ግንባር ወደ አገር ቤት ከገባ በኋላ በኦሮሞ ህዝብ ዘንድ በጣም ትልቅ ተቀባይነት ነው ያገኘው። ከጫፍ እስከ ጫፍ ህዝቡን ማንቀሳቀስ ችሏል። ኢህአዴግ ይሄን ሐሳቡን መጠበቅ አልቻለም፣ ይሄን እምነቱን መጠበቅ ስላልቻለ በሚቀጥለው የአከባቢና ክልላዊ ምርጫዎች ይዘጋጁ ስለነበር ዛን ጊዜ 92 ተካቢ ማለት ነው በፈረንጅ 84 85 በኢትዮጵያ የግድ ኦሮሞ ነጻነት ግንባር ከዛ ሁኔታ መውጣት እንደነበረባቸው አምኗል ማለት ነው። ከዛ በኋላ በየቢሮ በየካድሬው ካምፕ የበገባ ሰራዊትም ላይ ተንኮሳዎች ካይዱ ነበር ኦሮሞ ነጻነት ግንባር እንደወጣ። ግን ያደረገው እሱ ህዝቡን ማስተማር በተሰጠው እድል ህዝቡን ማስተማር ነው የያዘው። ይሄን መቀበል አልቻሉ ወይንም ሐሳብ ሽጠው ህዝቡን ከሱ ወደ ራሳቸው መመለስ ስላልቻሉ የፈጸሙት ነገር ስለሆነ የታገልንለት ዓላማ እየካዱ ነው የሚል ስሜት አደረብን። እና ለምን የሚል ስናነሳ ኦሬዲ ይሄ ወደ ኋላ እንደማይመለስ ለህዝብ ጥያቄና ውሳኔ ተገዢ ለሆኑ እንደማይፈልጉ፣ ይሄ ደግሞ ሌላ የትግል ምዕራፍ ህዝቡን እየጠየቀ እንደሆነ ከሶስት ሰዎች ጋር ደብረ ዘይት ላይ ተነጋግረን አሁን ልክ እንደ ኦሮሞ ነጻነት ግንባር ፊት ለፊት ወጥተን ተቃዋሚ ባንሆንም ጊዜ ወስደን ይሄ ግንዛቤ በሰዎች ዘንድ እንዲያድር መስራት አለብን የሚል ሐሳብ አነሳን። ከዛ ጊዜ ጀምረን ነው እየወጣ እየደከመ እየተጠናከረ እንደገና እየፈረሰ እንደዛ ብለን ነው መንግስት ውስጥ እስከዛ ድረስ ኖር ነውና ረጅም ታሪክ ነው ያለው። ከዛ በኋላ አደረጃጀቱን በሰራዊት ውስጥ ትኩረት አድርገን የሰራ ነው በሰራዊት ውስጥ ስለሆነ አደረጃጀቱን ከፍ ስናረግ አጋጣሚ 97 ምርጫ ደረሰ። 97 ምርጫ ከደረሰ በኋላ የተፈጠረው ሁኔታ አብረን እያየን የነበረው ኢህአዴግም በከፍተኛ ደረጃ በመደናገጡ ሁሉንም ወደ መጠርጠር ስለገባ እኛ በቢሮክራሲውን ተጠቅመን የመንግስት መዋቅርና እድሎቹን ተጠቅመን እንሰራ የነበረው የውስጥ ስራም ሰፊም ስለነበር ምን እናድርግ፣ ይሄ ባዘጋጀነው ኃይል ምን እናድርግ የሚል ሀሳብ ተነሳና ሶስት ሀሳቦች ለውይይት ቀረቡ። አንደኛ ቦስቶንን በኃይል ይህን መንግስት የማስወገዱ ሀሳብ እንችላለን ወይ አንችልም እንደ አማራጭ እንድታይ። ሁለተኛ የፖለቲካ ድርጅት መሆን፣ ይሄ ያደራጀነው ኃይል ወደ ፖለቲካ ድርጅት፣ ሌላም ሲቪል መዋቅር ውስጥ የሰራነውን ስራ ጭምር አዋህደን የፖለቲካ ድርጅት ሆኖ መውጣት እንደ አማራጭ። ሶስተኛ ያለውን ድርጅት የማጠናከር አማራጮች፣ ሶስቱ አማራጮች ለውይይት አቀረብንና በመጨረሻ ያለውን ድርጅት ማጠናከር የሚል ሀሳብ የበላይነት አገኘ። ከዛ በኋላ በሁለቱ ሀሳብ ውስጥ የገቡ ሰዎች ሀሳባቸውን ቀይሮ ከኛ ጋር የሆኑም ነበሩ፣ እሱን እምብ ብለው የሄዱም ነበሩ። አሁን ከጊዜ ወደ ጊዜ ኢንፎርሜሽኖች በነዚህ መስመር ሊንክ የመሆን እድል መጣው። ወደ መንግስት ማለት ነው? ወደ መንግስት ማቀር መንግስት ምን ያክል እንዳደራጅ እነዚህ ሰዎች ጥሩነቱ በግላቸው የተሳተፉ ኃላፊዎች እንጂ እኛ በሰራዊት ውስጥ ያደራጀነውን መዋቅር አቁ በራሳቸው እንደ የሰራዊቱ አዛዦች ተሳተፉ እንጂ። ስለዚህ እኛ ምን አረግን፣ እነዚህ ሰዎች እንደዚህ አይነት አዝማሚያ ሲጀምሩ ከእኛ መዋቅር ቆረጥ ናቸው። ኦልሬዲ ውስጣዊ ትግሉን እንደተውን ከአሁን በኋላ በመንግስት ላይ ምንም አይነት ስራ ላለመስራት ቃል እንድንገባ ብለን ተማምለን ተለያየንና እነሱን በዛ መንገድ ከራሳችን ሸኘን። የምንተማመን ሰዎች ብቻ ታይዘን በእንቅስቃሴ ቀጥልና በኋላ ሁኔታዎች ውስጥ ሲከብዱ ኦልሬዲ ምሳናደርግ ይህን አደረጃጀት ወደ ኃይል መቀየር አለብን የሚል ውሳኔ ስለወሰንን በመጨረሻ መቼ እንደምንሄድ እንዴት እንደምንሄድ ከኦሮሞ ነጻነት ግንባር ጋር ተገናኝተን ኢንፎርሜሽኑንም እንዲያውቁት አደረግንና ከዛ በኋላ ለኤርትራ መንግስት ነግሯቸው በዛ ግንባር የነበረው የነሱን ሰራዊት እንዲያገሉት ተደረገ። የምንወጣበትን መንገድ አስቀድመን አጥንተ ነው ከነሱ ጋርም ተነጋግረንበት ስለነበር በዛ መንገድ ነው። ይሄን ነው ባጭሩ ታሪኩ፣ በጣም ረጅም ስለሆነ ማለት ነው።
ከዛ በኋላ ግን ደግሞ ኡጋንዳም ነበሩ። ኡጋንዳ እንግዲህ የአፍሪካ ሀገር ናት። እንግዲህ በዚህ ደረጃ ላለ ሰው በጣም ሪስክ ያለው ነው። ምክንያቱም የኬንያ ላይ ብዙ የተያዙ ሰዎች ነበሩ። በኦነግ ምክንያት የተለያዩ ተቃዋሚ ሌላ ሀገር ለመሸጋገር የሞከሩ የፖለቲካ ጥገኝነት ለመጠየቅ ጥረት የሚያደርጉ ሰዎች ሁሉ ታፍነው ይመጡ ነበር፣ ወደ ኢትዮጵያ ይመለሱ ነበር። የመን ላይ የሆነውን ያውቃሉ፣ የግንቦት ሰባት አመራር እንደተያዙ እና ይሄን እንዴት ነበር እርስዎ እንደው አምነው እዛ ኡጋንዳ ላይ የመቆየት እንትን ያደረጉት? የኡጋንዳ መንግስትና የኢትዮጵያ መንግስት እዛን ጊዜ ቁርሾ ነበረው፣ ብዙ ሰው የማያውቀው በተለይም ከደቡብ ሱዳን ጋር በተያያዘው አለመስማማቶች ነበሩ። ሁለተኛ በአፍሪካ ቀንድ ሰላም በማስከበርና በዚህ አካባቢ ኃይል የማሆን ፉክክር አላቸው። በዩኤን ውስጥ ባላቸው ተሳትፎ፣ በአፍሪካ ቀንድ አካባቢ ባላቸው ተሳትፎ ፉክክር አላቸው። ልክ እንደ ኬንያ አይደሉም፣ ልክ እንደ ሶማሌ ወይም ሌላ ጅቡቲ አይደሉም እዚያ አካባቢ ያለው። ሁለተኛ ይሄ ቁርሻቸው ከኢትዮጵያ መንግስት ይልቅ ከኤርትራ ጋር ያላቸው ግንኙነት የተለሳለሰ ነበር፣ የኡጋንዳ መንግስት ማለት ነው። ስለዚህ ከኤርትራ ቀጥሎ ያለው አማራጭ ኡጋንዳ ነው። ሪስክ የለውም ማለት አይደለም። መንግስት በጣም በሚሊዮኖች የሚቆጠር ገንዘብ እያወጣ በእኛ ላይ አደጋ ሊያደርስ ብዙ ጊዜ ሞክሯል። አንድ ጊዜ እንደውም ለሆነ የስራ እኔ በ24 ሰዓት ውስጥ ኬንያ ገብቼ ወጥቼ ነበርና እምዴት ያደርኩበት አልጋ እኔ ለቅቄ ከአንድ ሰዓት በኋላ የተከበበበት ጊዜ ነው የነበረው። ያን አክል በጣም አደገኛ ሁኔታ ውስጥ ነው ይኖር ነው። እና እንግዲህ አንዴ ለትግል ከወጣሁ ያለ አማራጭ ያለውን ችግር ውስጥ የተሻለውን አማራጭ እያየ የመሄዱ ጉዳይ ነው። በኤርትራ ከዛ በላይ መቆየት አልችልም ነበር። 2008 እንደ ፈረንጅ በኦሮሞ ነጻነት ግንባር ውስጥ ክፍፍል ሲፈጠር የኤርትራ መንግስት አሁን ያለውን ኦነግም የራሱን የሚለውን ኃይል ስለደገፈ ባለፈው ኦነግ ይዞት የገባ ከኤርትራ ይዞት የገባ ሰራዊት በሙሉ ከኔ ጋር የነበረው ሰራዊት ናቸው። እኔ ከዚህ የሄድኩት እዛ ያደራጀው ሰራዊት ነው የነበረው። እሱም በኃይል ከኛ ወስዶ ለኦነግ ሸኔ የሚባለው አሁን በተለምዶ ኦነግ ሸኔ እየተባለ ለሚጠራ ኃይል ስለሰጠ ኦልሬዲ ኤርትራ ውስጥ መቆየት አልፈለግኩም። እና ሰጪው አካል ማለት ኤርትራ መንግስት ነው። በዚህ ደረጃ ኢንተርቬን ያደረግ ነበር ያደረገ የድርጅቱ ማዕከላዊ ኮሚቴ ምርጫም ስታደረግ እሱ ካልተቀበለ አይሆንም። የኤርትራ መንግስት ዝርዝር ቀርቦለት አካላዊ ይሆናል አካላዊ አይሆንም ብሎ የሚወስን እሱ ነው። እስከዛ ድረስ ነው በኦሮሞ ነጻነት ግንባር ውስጥ ጣልቃ ገብነቱ፣ ከዛም የዘለለ ነው የነበረው። ይሄን ኃይል ይሄን አሰራሩን የተቀበለ ኃይል ነው አምኖ እዛ መኖር የሚችለው። ሌሎች ኢትዮጵያ ድርጅቶች ጋር ሆሪዞንታል የሆነ ግንኙነት ነበራቸው ወይስ? የሻቢያ መንግስት ትገናኛለህ ግን አብረን እንድትሰራ አይፈቅድልህም። በቃ ሁሉ ነገር የሚወሰነው በሱ ነው። ማን ከማን ጋር መስራት እንዳለበት የሚወስነው እሱ ነው። አንተ ድርጅቶቹ ተነጋግሮ አብሮ መስራት፣ አብሮ መዋሃድ፣ አብሮ መላት አይችሉም። በኃይልም ትዋሃዳለህ፣ በኃይልም አብሮ ትለያያለህ በሱ ፍላጎት። እንደዛም ሆኖ ግን እናንተ ከአስር ዓመት በላይም ቆይታችኋል። ይህን በምን መልኩ ኦልሞስት የኔ የቁም እስረኛ ማለት ይቻላል። ኔ ምንም ሌሎቹ የኦሮሞ ነጻነት ዛሬ የሚሉ ሰዎች ተስማምቷቸው ይሄ ሀሳብ የኤርትራ መንግስት ተቀብሎ ስለኖሩ እነሱ ጥሩ ኑሮ ኖሯል። እኛ ግን በአንድ ቤት በአንድ አካባቢ ነው ይሄ ሁሉ ጊዜ ይኖር ነው። እና ከዛ ወደ ኡጋንዳ የማውጣት አማራጭም በዛ ምክንያት ነው። ኡጋንዳ ሲወጡ ተፈቅዶልዎት ነው ወይስ? ግለሰቦች አሉ እኛን የሚደግፉን፣ እነሱ ተባበሩ።